ክረምትን የማይመስል አለባበስ አንድ ወጣት ወይ ማንድ ሴት ለብሳ ስትታይ በጃፖኒ ማለት አንቺ ጋር ክረምት አልገባም እንዴ ተብላን መጥቻለሁ። በሰርቶ ኡነት ይሳራ የኡነት ሰርቶ ምን ብሎ ማላጉርሰሽ ይያለ እዚ ይዞ መጥቶ አብረንበት ተንጠጥተን ሲመሽልን ደሞ ሰዓታችን ጠብቀን እንሄዳለን። አንድ እኔ ራሴ ልጅ ነኝ አለ እንደገና እናቴ አንጀቴ ነው በላ የኡነት እናቴ ለኔ ልጅ ናት። በልዴት ሳመታዋለሁ መጥቼው ሁሉ ያሳዝነኛል መልሼ ደሞ ለምንድን ነው የሰው ድካም የማትረዳ እኔ እንደዚህ ሆኜ በዚህ ሆኜ በዚህ ሆኜ ላንተ አይደለም እንዴ ይሄ ሁሉ የሚቀመጥ እንድታው ብዬ ቆጣውና መልሼ ግን ያው እናት ነሽና ወደ ራስሽ ታኝቶ ሁሉ አላም ነው በነገራችን ላይ አንድ ጊዜ መቼም ይሄን በቆሎ እኛ በልተና ድንገት ዝናብ ሊጣለል የሚመጣ እንግዳ ቢኖርስ ተበሽ ተበሽ የእናቶች ጊዜ እሁድ ከቀኑ 7:30 በባላገሩ ቴሌቪዥን ይጠብቁን።